አድማጮቻችን እንደምሰነበታችሁ የሆብ ቻናል ኢትዮጵያ አዲስ አበባ ከሚገኘው የማሰራጫ ጣቢያው ስቱዲዮ የሚተላለፍላችሁ የመጽሐፍ ቅዱስ ጥናት ነው ሁላችሁም እንደምንሰነበታችሁ ባለፈው ሳምንት ጥናታችን ጽዮን የመለኮታ ልዩ በረከቶች መገኛ ቦታ ሆና መጠቀሷን ጌታ ከህዝቡ ጋር ያለውን ቃል ኪዳን ትስስር ሁሉ የተማርንበት ጊዜ እንደነበር ታስታውሳላችሁ ዛሬ ደግሞ ከዚያው የቀጠለውን ጥናታችን ወደ እናንተ ይዘን ቀርበናል የዛሬው ርሳችን የማያቋርጥ አምልኮ ይላል እንግዲህ አምልኮ ሁልጊዜ እንደሚቀጥል የሚነግረን ይሆናል ማለት ነው በዚህ ጥናታችን ዛሬም እንግዶችን እዤ ቀርብ በዚህ በቀኝ በኩል ወንድም ግርማ ባይሳ ይገኛል እንደዚሁም ደግሞ ከጎኔ ወንድም ታምሬ ሻማሎ ዛሬም አብሮን ይተባበራል ማለት ነው የመጽሐፍ ቅዱስ ጥናታችንን ፊትለፊት ደግሞ ወንድም አማን የዛሬውን አብሮ ከሚያቀርቡ ወንድሞች መካከል ይገኛል እና ሁላችሁንም እንኳ እንደናመጣችሁ በተመልካቾች ስም ከልባ መሰግናለሁ ተመልካቾቻችን ጥናታችን እንቀጥላለን ወደ ጥናታችን ከመግባታችን በፊት ዛሬ እግዚአብሔርን ቃል ለመካፈል ጸሎት እናደርጋለን ወንድም ታምሬ ጸሎት ያደርግልናል አብረን እንጸልይ ሰማይንና ምድሪን በቃል የፈጠርክ ያውና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን አመልኮ። ስግደት ለአንቴ ብቻ ይገባሃል እግዚአብሔር አባቶይ በዚህ ሰዓት ስለ አምልኮ ጊዜ አምልኮ የምገበህ ስግደት የምገበህ ፍርሃት የምገበህ አንቴ ብቻ እንደ ወንቅ እንድናስተውል ራሳችንን በፊቴ ዝቅ በማድረግ ማቅረብ እንድንችል የተለያዩ ጣዖታትን ከህይወታችን ማስወገድ እንድንችል የአንቴን ፈጣርነ ጥውቅና መስጣት እንድንችል እንድትረዳን ለምንሃለን የምንማራውን ትምህርት እንድናስተውል እርዳን በውይይታችን መካከል አንተ የተገኝ አድማጮቻችንን በያሉበት ቦታ ጌታዊ አንተ እንድትባርካቸው በመንፈስ ቅዱስ ለያንዳንዳቸው ለእያንዳንዳቸው አንተ እንድትናገር እንለምንሃለን ይህንን ሁሉ ለምን በአንዱ ልጅ በጌታ በኢየሱስን አን ወንድም ታምሬ እጅግ አመሰግናለሁ እግዚአብሔር ይባርክልኝ በጸሎት ስለመራህን መጀመሪያውን ጥያቄያችን መዝሙር 1 ትን በማንበብ ወደ ዝርዝር መልእክቱ እንገባለን። እስኪ ወንድማማን ይህን ክፍል አንብብልን እና ከዚህ ምን ተረዳህ ምንድን ነው የፈለገን እንድናውቀ የተፈለገው ነጥ ምን ይመስልል እስኪ በቅድሚያ አንብብልን እሺ መዝሙር 34 ከአንድ እስከ ሶስት እንደዚህ ይነበባል እንሆ እግዚአብሔርን ባርኩ በአምላካችን ቤት አደባባይ የምትቆሙ እናንተ የእግዚአብሔር ባሪያዎችን ሁላችሁ በሌሊት በቤተ መቅደስ እጆቻችሁን አንሱ እግዚአብሔርን ባርኩ ሰማይና ምድርን የሰራ እግዚአብሔርን ከጽዮን ይባርክ ይላል ይሄ መዝሙር እንግዲህ የሚያሳየን ይሄ መዝሙር የሚያሳየን በሌዋውያን የሚዘመር የነበረ በጠዋትም በማታም አምልኳቸው ዘመር የነበረ ይህ ነገር የነበረ ይባርኮት የነበረ የምስጋና መዝሙር ነው ይሄ ብዙ ጊዜ ከለዋውያን ወይ ደግሞ ካህናት በዛን ጊዜ ለህዝቡ ይባርኮት ከነበሩ ባርኮት የሚያዝ ነው እንግዲህ እንደሚታወቀው በዘህሉቅ ምዕራፍ 6 ከ24 26 ላይ ለያውያን ወይ ደግሞ ካህናት ለህዝቡ እንዴት ይባርኩ እንደነበረ የሚያሳይ ሀሳብ አለ ይህን ሀሳብም ተመሳሳይ በመዝሙር ሰባት ተጠቅሷል ስለዚህ እዚህ ሀሳብ ላይ በዋናነት የምናየው እግዚአብሔርን ማመስገን እንዳለብን በማታም ሆነ በጠዋትም እግዚአብሔር መባረክ እንዳለብን ከፍ ከፍ ማድረግ እንዳለብን የሚያሳይ ሀሳብ ነው በጭሩ በጣም አመሰግናለሁ ወንድማማን እንደው ከዚሁ ጋር ተያይዞ ወንድም ታምሬ ምናልባት ተጨማሪ ብትሰጠን መልካም ነው ከዛ በፊት ግን ወደ አንተን ጥያቄ ያስከትላለሁ እሱን ጥያቄ ከመለስ በፊት ግን ምን እንድንል ነው የፈለገው ምስጋናችን አንሷል ማለት ነው ወይስ እኛ ትኩረታችን የተለይ ነው ያለው ለማለት ነው ምክንያቱም አንድ ነገር ወደ አምሮችን ሲመጣ ይህ እንግዲህ ለእነዚያ ዘመን ሰዎች ብቻ ይሆናል አይደለም ዛሬ የምንማረው የምናጠነው ለኛ ለምንገኘው ለዚህ ዘመን ሰዎች ነው እና እውነትም እንደተባለው ራሳችን መዝ ነው ብዙ ነገሮቻችንን ሞልተውልን ወይም ብዙ ነገሮቻችን ተሳክተውልን ጤነኛ ሁነን እንኳን እየሄድን የምናቀርበው ነገር የትኛው ላይ የበዛ ነው እና ይህንን አይቶ ይመስለኛል እግዚአብሔር በዚህ ወቅት የላከውና ደ በዚህ ለተጨማሪ ተጨማሪ ካለህ አብረህ እስኪ ለመሆኑ መዝሙራት መነሻና መድረሻቸው ምንድን ነው እንደው በአንተ እይታ ምንድን ነው መዝሙርን ይህንን መጽሐፍ ማጥናት ከጀመር እንግዲህ ረዘም ያለ ጊዜ የዛሬ ክፍላችንም ትምህርታችን ትምህርት 1ሁለት ነው በዚህ ውስጥ መጽሐፍ ዳዊት መዝሙር የምንለው ሌሎችም የዘመሩትን በአንድ የተካተተውን እያጠናና ያለ ነው እና ምንድን ነው የመዝሙሮቹ ሁሉ እስካሁንም ያጠና ነው ወደፊትም ቀሪዎች የምናጠናቸው ምንድን ነው መነሻና መድረሻው በአንተ ይታ ምን ተረዳ ወንድም ጥሩ ወደ ሁለተኛው ጥያቄ ከማለፌ በፊት ወንድሜ አማን ባቀረበው ላይ ተጨማሪ ሀሳብ መስጣት ፈልጋለሁ ርሱ የምለው በመቅደስ ውስጥ እጆቻችሁን አንሱ ይላል እና ጥቅሱን በሚያነብበት እነዚህ እጆቻቸውን እንዲያነሱ የተጠየቁት እነማን ናቸው በእግዚአብሔር ቤት አደባባይ የሚቆሙ በቤተ መቅደሱ ውስጥ እግዚአብሔርን የሚያገለግሉ አገልጋዮች ወይንም ደግሞ ባሪዎቹ ወደ እግዚአብሔር እጃቸውን እንዲያነሱ ተጠይቋል እጅ ማንሳት የመሸነፍ ራስን አሳልፎ የመስጠት የመገዛት ምልክት ነው እና እነዚህ ካህናቶች ለዋውያን እግዚአብሔርን በሚያገለግሉበት ጊዜ እጃቸውን ወደ እግዚአብሔር እንዲያነሱ ተጠይቋል ማለት ሙሉ በሙሉ ህይወታቸውን ለእግዚአብሔር ማስገዛታቸውን ለእርሱ ሀሳብ መገዛታቸውን የእርሱን ፈቃድ ለመፈጸም ፈቃደኛ መሆናቸውን የራሳቸውን ፍላጎት እና የራሳቸውን እቅድ ሳይሆን የእግዚአብሔርን እቅድ ለመፈጸም መዘጋጃታቸውን የሚያሳይ ነው እጃቸውን ወደ እግዚአብሔር ማንሳትና በዚህ ሁኔታ በእግዚአብሔር ፊት ለአገልግሎት እንዲቀርቡ እንደተጠየቁ እናያለን ይህ ደግሞ በአዲስ ኪዳን መተን በምናይበት በአንደኛ ጴጥሮስ ምዕራፍ ሁለት ከአራት እስከ አምስት ላይ ለእኛ እንዲህ ተባለው ተገልጿል በሰውም ወደተጣለ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ህያዋን ድንጋዮች ሁናችው በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል የቀድሞዎቹ ለዋውያን ብቻ ሳይሆን ዛሬ እኛ ደግሞ በእግዚአብሔር ፊት ቅዱስ መስዋዕት እንድናቀርብ የተጠረን ነን የዘመኑ ለዋውያን ካህናት ነን እግዚአብሔርን የምናገለግል ባሪዎቹ ሁሉ በዚህ ሁኔታ ንጹሕና ቅዱስ የሆነ መስዋዕትን በእግዚአብሔር ፊት እንድናቀርብ ተጠርተናል ይህም መስዋዕታችን ምንድን ነው ይላል ሮሜ ምዕራፍ 12 ከቁጥር አንድ ደን በምናይበት ዜ ለህልናችሁ የምመች አገልግሎታችሁ ነው ይላል እግዚአብሔርን እንድናገለገል ቀንም ማታም ሁልጊዜ ያለማቋረጥ በእግዚአብሔር ፊት ቅዱስና ንጹሕ የሆነ አገልግሎትን እንድናቀርብ ጥሪ እያቀረበ እንደሆነ እንድናስተውል ያስፈልጋል ስለዚህ ዛሬ ያለን እኛ እያንዳንዳችን እግዚአብሔርን ከእውነተኛ ህልና ከንጹህ ልብ ራሳችንን ልርሱ ቀድሰን እንከንና ነውር የሌለበትን አገልግሎት መስዋዕት እንድናቀርብ እግዚአብሔር እንደሚጠረን የሚያሳይ ነው ይህን ካልኩ በኋላ ወደ ተጠየቅኩት ጥያቄ አልፋለው ጥያቄው መዝሙራት መነሻ እና መድረሻቸው ምንድን ነው የምለውን ሐሳብ ማየት እንፈልጋለን እንግዲህ እስካሁን እያጠነን መዝሙራትን ከመጀመሪያው ምዕራፍ ጀምረን ወደ መቶዎቹ ውስጥ ገብተናል ወደ መጨረሻው እየተቃረብ ነው ያለ ነው እና በእያንዳንዱ መዝሙር ውስጥ የምናየው ነገር ምንድን ነው እግዚአብሔርን ማምለክን ለእግዚአብሔር መገዛትን ኃጣታችንን መናዘዝን በውስጣችን የምታዩ ነገሮችን ሁሉ እግዚአብሔር የሚያውቃቸውን ሰዎች የሚያውቋቸውን በእግዚአብሔር ፊት በግልጽ ቀርበን ከእርሱ ምህረትን መለመንን የሚያሳዩ ናቸው መዝሙሮች ይሄ ብቻ አይደለም ደግሞ ለእግዚአብሔር ክብርንና ውዳሴን ስላደረገልን መልካም ነገር እግዚአብሔርን የምናመሰግንበት መንገድ እንደሆነም እናያለን ይህ ብቻ አይደለም መዝሙራ ትንብቶችም ናቸው ስለ ጌታችን ኢየሱስ ክርስቶስ የተነገሩ ትንቢቶች በመዝሙራት ውስጥ ይገኛሉ ስለ ስቅለቱ ተተንብዋል አጥንቱ እንደማይሰበር ተተምቢዋል በባልንጀራው እንደሚከዳ ተተምቢዋል ስለዚህ መዝሙራት ትንቤቶችም ናቸው ምስጋናዎችም ናቸው የአምልኮ ቃላትም ናቸው እግዚአብሔር ላደረገልን ነገር ምስጋና የምናቀርብበትም ነው እግዚአብሔር እንዲያማስደርግልን የምንፈልጋቸውን ነገሮች ደግሞ በጻሎት ወደፊቱ የምናቀርብባቸው ጻሎቶችም ናቸው ዛብሔር ይስጥልኝ በጣም ግሩም የሆነ አቀራረብ ነበር እውነት ነው የዳዊት መዝሙር ተብሎ የተካተቱት እነዚህ መዝሙሮች የሰው ልጅ ከፈጣሪው ጋር በቀጥታ የሚያረጋቸውን እለት ከእለት ግንኙነት እንደውም ብዙዎቹ መዝሙረ ዳዊትን ጧጧት ሳያነቡ ወይ ሳይደግሙ ወደ ስራ እንደማይወዱ ብዙዎች የሚታወቁ ወገኖች አሉ የሚያሳየን ነገር አለ ዳዊትም እኮ በየለቱ ከጌታ ጋር ስለነበረው ግንኙነት ነው አደል እንደ ልቤ የተባለው ሳያጠፋ ቅርቶ አደለም ሳይሰሳት ሳያድቅ ቅርቶ አደለም በነበረው ግን የቀን ተቀን ከሱ አለመርያ ግን ይህንን እንዲያገኝ አድርጎታል እንዲሁም ባለፈው ሳምንት ትምህርታችን ተጠቅሶ ነበረ ቅድም ምናልባት በዚህኛው ላንሰው አላንሰው አላውቅም እንጂ ምንድን ነበር የሚለው ዳዊትን የመሰለ ወጣት ገና ገና በዲመው ብዙም ልምድ ያላገኘ ያለመሰለ የሚያሳድደው ንጉስ ነበር አይደል የወጣት ስሜታዊ ሊሆን የሚችል የሚያሳድደውን ሰው ድንገት አገኘው ነገር ግን ምንድን ነበር ያደረገው በዛ ወጣትነት ስሜቱ ግን አልተመራም በመሰለ ባስተዋለ ሁኔታ ጌታ የቀባውን እኔ እጅ አይነካም ይላል እና አንዳንድ ጊዜ እኛም የተግባር ሰዎች እንድንሆን በምድር በምኖርበት ጊዜ በሚገጥሙን ችግሮች ሁሉ እኛው መፍትሄ ሰጮች ከመሆን ይልቅ ለእግዚአብሔር መስጠትን ለእሱ አሳልፈን መተውን አንተ ታውቃለ አንተ ፈጽመው ብለን በማይመለከተን እጃችን አለማንሳትን የምንማርበት ክፍል ነው ይሄ ክፍል እና መዝሙራት እውነት ለመናገር ከእግዚአብሔር ጋር ሁልጊዜ የምናደርገውን የቀን ተቀን አብሮነት የሚያሳዩ የመጽሐፍ ቅዱስ ክፍሎች ናቸው በጥሩ ሁኔታ የተነሳ በጣም አመሰግናለሁ ወደሚቀጥለው ጥያቄ ንድና ወንድም ግርማ ደግሞ አንድ ጥያቄ ላነሳ ነኝ ይህንን ከማንሳቴ በፊት ግን መዝሙር መቶ 11 አንድን ወንድም መሬት አነብልኛለ ጥያቄውን ላስቀድምለት ለሱም እንዲያዳም ጥያቄውን ማለት እዚህ ያለውን ይዘት ተከታታዮቻችን አድማጮቻችንም ደግሞ እንደዚሁ አብረውን እንዲሳተፉ የመጽሐፍ ቅዱስ ክፍላችሁን መዝሙር 11 ገልጣችሁ የተወሰኑ ቁጥሮችን እናያለን እዚህ ላይ አንድ ተጠቀሰ ነገር የቅኖች ማህበር ይላል እቺ ጥያቄ ትንሽ የቅኖች ማህበር ካለች ምን አለ ማለት ነው ቅን ያልሆነም ማህበር አለ ማለት ነው አደም ና የእናንተ ደርሻ የተመልካቾቻችን የአድማጮቻችን የሰው ልጅ ሁሉ እጣ ፈንታ ሊሆን ይገባዋል የቅኖች ማህበር አባል ለመሆን ያስፈልጋል እና ይህን ደግሞ ዝርዝር ትንታኔውን ግርማ ያይልናል እስኪ መዝሙሩን ወንድም ታምሪያን እንዲህ ይነበባል ሀሌሉያ አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ አመሰግናለሁ ትንሽ ስሜታችን ያዛርጋን ቆይታለች አቤቱ ሲድገሙ አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንለ ሸንጎ የሚለው ቃል አሁን አሁን የተረሳ ይመስላል ሰዎች ተሰብስበው ለበጎ ነገር ፍትህ ለመስጠት ለመምከር ለመዘከር ለጋራ ማህበሪያ ህወታቸው መፍትሄ ለማምጣት የሚሰበሰቡበት ሸንጎ ይባላል ዛሬ ምናልባት በሌላ አስያሜ ተተክቷል ስለዚህ የዚያን ዘመን ቃል ነው እዚህ መጽሐፍ ቅዱስ እንዲሁ የዚያች የቅኖች ማህበር ሸንጎ አባል እንድንሆን ምን ተገነዘብ ክግርማ ጥሩ በጣም ምገርም ያሳብ ነው ያው ከአምልኮ ጋራ ነው ሁሉም ነገር ተያይዞ የመጣና አሚልኮ ሲነሳ አምላክ አለ የሚያመልኩ ሰዎችም አሉ ያ ሁሉ ደግሞ የሚገናኙበት አንድ ድልድይ ደግሞ እነሱን ያን ሁሉ የሚያገናኝ ደግሞ መንፈሳዊነት አለ አምላክም አሚልኮም የሚያመልክም አንድ ላይ የሚመጡበት መስመር ላይ የሚገቡበት ሁኔታ መንፈሳዊነት ካልታየበት ቅንነት አይኖርም ስለዚህ አሁን የሻንጎ የአሚልኮ ሻንጎ ነው እዛው ስብስቡ ሰዎቹ የተሰባሰቡበት አላማ ምንድን ነው ሞቲቭስ የሚባል ነገር አለ ከመጋረጃ ጃርባ ያለው ሀሳብ እግዚአብሔር እኮ የምፈልገው ይህንን ምልኮ የምፈልገው በቃ ግዴታ አምላክ ስለሆኔ ዲክታተር ስለሆኔ አምጣ ብሎ አይደለም በቅን ልብ በቀና መንፈስ ከራሳችን ተነሳሽነት ነው ተነስተን አምልኮ የምናቀርበው ያ ደግሞ ቅን መሆን አለበት መንፈሳዊ መሆን አለበት ለእግዚአብሔር ክብር በሚሆን መልክ መሆን አለበት ከሚል አንጻር ነው ይህሀሳብ መጣና የቅኖች ስብስብ ጌታ ፊት ነው ለአምልኮ የምንቀርብ እኮ ጌታ ፊት ነው የምንሰበሰብ ከበላይ ከዙፋኑ ላይ ሆኖ ሁሉንም ነገር መቆጣጠር የሚችል መንፈሳችንንም ጭምር የሚያቀም ላጋስን ቀርብ በምን መንፈስ በምን ልብ መቅረብ አለብን የሚለሳ ባለ ይህንን አቤል ና ቃይል መስዋዕት ሲያቀርቡ የጎደሌ አንድ ለቃይል የጎደሌ ነገር ይህን ይመስለኛል ሁለታቸውን መስዋዕት ለመቅረብ ነው የመጡት ስለ መስዋዕታቸው አይደለም ጌታን የሚያስጨንቀ በምን ልብ በሚነሳብ በሚን መንፈስ የሚል ነው ስለዚህ ቃይል እኮ ገና ይህን ሳያቅርብ በፊት ጌታ እኮ መስጠንቀቂያ ሰጠ የቀረብክበት መንፈስ ጥሩ አይደለም ፊት ለምን ጠቆረ ለምን የታጎነብሳለ መልካም ነገር ብታደርግ እኮ እንደዚህ አትሆንም ነበር አለ ስለዚህ ጌታውን ከዚህ የሚፈልገው ነገር የቀረብንበት ልብ ንጹህ መንፈስ እንደሚፈልግ ከዚህ እንረዳለን እሱ ብቻ ሳይሆን ኢሳያስ ምዕራፍ አንድ ከቁጥር አስር ተነስቶ ደግሞ እስራኤል ህዝቦች በጾም ሲሰበሰቡ ምን ሲያደርጉ እንደነበሩ አንስቶት እኔ የኮርማ ደም ወይ ደግሞ የጠቦትን መስዋይት በቃ ጠላው እኔ የምፈልገው ልባችሁን ነው የምትቀርቡበት ሁኔታ እኔን የሚያስደስት ነገር አይደለም እና እሱን አስተካክሉ ይላል እኛም ከዚህ ምንድን ነው የምንማረው ብለን ስናይ ሰው ለአምልኮ ሲቀርብ በቀና ልብ በቀና መንፈስ በጥሩ እግዚአብሔርን የሚያስደስት ህብረት እንዲሆን በንጹ ልብ መቅረብ እንዳለበት ያስተምረናል አምልኳችን ከዚህ እንዳይል ላይ መጸለይ ጥሩ ነው ብዬ አስባለሁ እግዚአብሔር ስጥልኝ በጣም ግሩም ነበር ወደ ምናልባት ከጥያቄ ነው ያለኝ አሁን በተሰጠው ሀሳብ ላይ የቅኖች ማህበር ይላል ና መጽሐፍ ቅዱስ ግን ከሰው ልብ ጋር አያይዞ ሲናገር የሰው ልብ እጅግ ክፉ ተንኮለኛ ማን ሲያውቀዋል ይላል ና በእርግጥ ሰው የወደቀው በኃጢአት የወደቀው ሰው ቀን ይሄ ደግሞ ቅን ያልሆነ ብለን እንለየው እንችላለን ወይስ ምንድን ነው ይህን ሀሳብ ማለት ቅኖች ማህበር ሲባል የተወሰነ የቅን ማህበር አለ የተወሰ ደግሞ የሚያሳይ ስለመሰለኝ ነውና በእርግጥ ማንነት የሰው ይለያል ነው ቀና እንዴት ነው የምናየው ቅኖች ማህበር ትንሽ ላይ ፈልግ ጥሩ ይህን እንግዲህ ወደ ወንድም ከዛ በፊት ግን ወደፊት የምንመጣበት አል አደለም ሁልጊዜ ቅንነት ከማን የተነሳ ነው የሚመጣው ነገር ግን የተጠየቀው ምድነ እያወራ ያለው እንደምታውቆት ስብስቡ ወደ ጌታ ቀርበው የሄዱት ሰዎች ያን የሄዱበትን ና እያረጉ ያሉትን ተንተ ተንተርሶ የቀረበ ነው ይሄ ለማንኛውም እስኪ ተንተን አርጎ ያቀርብልን ወንድም ታምር ግሩም ነው የቅኖች ማህበር በሚበልበት ጊዜ የቅዱሳን ማህበር ላይሆን ይችላል ምክንያቱም ሰው ሁሉ አጣተኛ ነው ቅኖች የሚባሉ ምን አይነት ሰዎች ናቸው አጣታቸውን የማይደብቁ በኃጣታቸው እግዚአብሔርን ባሳዘኑ ጊዜ በእንባ ወደፊቱ የሚቀርቡ በሽንገላ የማይኖሩ የማያስመስሉ ስበድሉ ጌታዊ ወይ በድያለው በለኝ የምሉ ልበ ንጹሆች የተባለው ይሄ ነው ቀደም ተንኮልን በውስጣቸው የማይዙ መልካም ነገርን ለማድረግ የሚፈልጉ ሲያቅታቸውና ሲወድቃቸው ሲወድቁ ደግሞ ወደሚያነሳቸው ወደ ጌታ የሚሮጡ ሰዎች እነዚህ የምን ማህበር ናቸው የቅኖዎች ማህበር ናቸው እግዚአብሔርን የሚያውቁ እግዚአብሔርም የሚያውቃቸው እግዚአብሔር ደግሞ የልባቸውን ቅንነት አይቶ ዳዊትን እንዳለ እንደ ልቤ የምላቸው ዳዊት እንደ ልቤ የተባለው ምን ስለሆነ ነው ኃጣቱን ስለተናዘዘና ከእግዚአብሔር ምረትን ስለፈለገ ነው እንደዚህ አይነቶቹ ናቸው የቅኖዎች ማህበር ተብሎ የሚታወቁ በጣም ግሩም ግሩም እግዚአብሔር እንግዲህ ሁላችንን የዚህ ማህበር አባል ደካማነታችንን ይዘን ወደ እግዚአብሔር መቅረብ የቻልን ጊዜ የተናዘዝን ጊዜ ለመተው ፈቃደኛ የሆንን ጊዜ እግዚአብሔር ዳዊት እንደማረኛ ነው ይመራል እና እዚህ የምንማረው ትልቁ ነጥባችን ይሄ ነው እንጂ ቅድም እንደተባለው ጻድቃን የተሰብሰበ የፈጠሩት ነው ማለት አይደለም ለማስወገድ ሀጢአተኛ ነው የሚለው አምነው ወደሚያነፃው ወደ እግዚአብሔር የቀረቡ ወገኖችን የሚያነሳ ነው መልካም አማን ደግሞ የሚከተለውን ጥያቄ እስኪ መልስልኝ በቅድሚያ መዝሙር 113 እና 34 በከፊል ከነዚህ የተወሰኑ ታነብልኝ አለ ጥያቄው እንደዚህ ይላል እሱን ላስቀደሙ መንፈሳዊ መስዋዕት ለማቅረብ እንደው መዝሙራቱ ምን ያስተምሩናል አሁን እኮ እያጠናን ያለ ነው ይህን የነበረውን ታሪክ እኛ ተዋይተን ወይም በብልት በብልት አቅርበ ነው ተመልካቾቻችን አድማጮቻችን ስለኛ እኛ አቀራረብ እንዲረዱ አይደለም እኛም እነሱም ከዚህ ተምረን ራሳችን የምንወስደው መንፈሳዊ በረከትም ጥቅምም ስላለ ነው እና ምንድን ነው እንደው እዚ ጋ ስለ መስዋዕትነት ይናገራል እና ምንድነው መንፈሳዊ መስዋዕትነት ራሱ እኛ ሲያነን እንድናደርግ ምን ትመክረናለህ በጣም ጥሩ መጀመሪያ ቀደም ብለህ አንብበው እንዳልከኝ መዝሙር 113 ቁጥር 1 እና መዝሙር 135 ከአንድ እስከ ሁለት ማንበብ ፈልጋለሁ መዝሙር 113 ቁጥር 1 ላይ እንደዚህ ይላል የእግዚአብሔር ባሪያዎች ሆይ አመስግኑት የእግዚአብሔር ስም አመስግኑት ይላል እዚ ወደ እግዚአብሔር ሊያመልክ የሚመጣ በምንድን ነው ተገልጾ ያለው ባሪያ የእግዚአብሔር ባሪያ ዝቅ ማለት እንዳለበት በእግዚአብሔር ፊት ራሱን ማዋረድ እንዳለበት የሚያሳይ ሀሳብ ነው በዛን ጊዜ የነበሩ ለውያን ባሮች ተብሎ ነው አገልጋዮች ተብሎ ነው ስለዚህ መንገዳችን ከእግዚአብሔር ጋር ስንመላለስ እግዚአብሔር ስናመልክ እግዚአብሔር ፊት ራሳችን ዝቅ ማድረግ እንዳለብን የሚያሳይ ሀሳብ ነው እንዲሁም ተመሳሳይ በመዝሙር 35 ሄደን ስንመለከት እነዚህ እግዚአብሔር የሚያመልኩ ሰዎች በምንድነው ነው የምናያቸው በምን ተገልጾ ነው የምናያቸው በእግዚአብሔር ባሮች ተመስሎ ነው የምናያቸው ለምሳሌ ሀሌሉያ የእግዚአብሔር ስም አመስግኑ እናንተ የእግዚአብሔር ባሪያዎች ብሎ ሲገልጽ እንመለከታል እንደገና አመስግኑት በእግዚአብሔር ቤት ውስጥ በአምላካችን አደባባ የምትቆሙ እግዚአብሔር አመስግኑት እያለ ይገልጻል ማለት ከዚህ በተጨማሪ ግን ቀደም ብለህ እንደጠየቀኝ መንፈሳዊ መስዋዕት ለማቅረብ ምንድን ነው መደረግ ያለበት ይሄ ቅደም ብሎ ጋሽናምሬ ሀሳብ ገልጾ ነበር በአንደኛ ጴጥሮስ መራፍ ሁለት ቁጥር አራት ላይ ያለው ማለት ነው አንደኛ ጴጥሮስ መራፍ ሁለት ምንድን ነው የሚናገረው በሰሙ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ህያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ ህያዋን ድንጋዮች በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት መንፈሳዊ ቤት ለመሆን ተሰሩ ይላል መሰራት ያስፈልጋል መሰራት ያስፈልጋል መንፈሳዊ ህይወትን መሰራት ያስፈልጋል ንጹህ እንከን የሌለው አምልኮ ለእግዚአብሔር ለማቅረብ ደስ የሚያሰኝ መስዋዕት እግዚአብሔር ለማቅረብ መሰራት ያስፈልጋል መንፈሳዊ ህይወታችን መሰራት በመንፈስ ቅዱስ በጸሎት ቃል በማንበብ በዚህ ሁሉ መሰራት ያስፈልገናል ማለት ነው እና ከዚህ በተጨማሪ መዝሙር ቀደም ብዬ እያነበብኩት መዝሙር 135 ላይ እዛ ሀሳብ ላይ እግዚአብሔር ልናመሰግን እግዚአብሔር ልንባረክ የምንመጣ ሁላችን ምን ልናድርግ ይገባናል ያ የእግዚአብሔር ፍቃድ ለመፈጸም ልንተጋና ልንጸልይ እንደሚገባ ነው የሚያስተምራል በጣም ግሩም ወንድም ታምሬ ምናት ዚ ላይ የሚጨምረው ካለ ታክላለ ግን ለአንድ አን ጥያቄ ደሞ ነው እንደዚህ ጥያቄያችን ለጌታ አዲስ መዝሙር ዘምሩ ይላል እና ይህንን በሚመለከት ይህ አዲስ መዝሙር የተባለው ይህ የምናጠናው የዳዊት መዝሙርና ሌሎችም በአንድ የተካተተው እርሱ እንደው አንሶ ነው ወይስ ዘመኑ ረሃ አቅ ስላለ አዲስ ው ቀረብ ያለ መዝሙር እንድናውቀው እንድናነሳ ተፈልጎ ነው ለምንድን ነበረ ለጌታ አዲስ መዝሙር ዘምሩ የሚል እንደው ርዕስ የተነሳው እስኪ በዚህ ላይ ምን አስተያየት አለህ ምንስ ነው እንድንማር የተፈለገው መልካም እንግዲህ በዳዊትም ሆነ በሌሎች የአሳፍ ልጆች በሌሎችም የተዘመሩ በመዝሙረ ዳዊት ውስጥ የተካተቱ መዝሙራት በሙሉ ያረጁ ወይ ጊዜ ያለፈባቸው አይደሉም ዛሬም ሕያውና አስተማሪ የሆኑ እየተማር ነው ያለነውም ለእኛ ብዙ በረከት የሚያመጡልን ስለሆኑ ነው ግን የዳዊትና የአሳፍ ልጆች ልምምድ ዛሬ የእኛ ልምምድ ላይሆን ይችላል እግዚአብሔር በየቀኑ እያንዳንዳችንን በምመረበት ምርት ውስጥ የምንለማመዳቸው አዳዲስ ነገሮች አሉ እግዚአብሔር ከበሽታ ቢፈውሰኝ እግዚአብሔር ስለፈወሰኝ ፈውስ የሚዘምረው መዝሙር ልኖረኝ ይችላል ከመከራ ስላሳለፈኝ የሚዘምረው መዝሙር ልኖረኝ ይችላል ስለዚህ አዲስ መዝሙር ማለት እግዚአብሔር በየቀኑ ስለሚያደርግላችሁ መልካም ነገር ስለ እግዚአብሔር ምርት ከውስጣችሁ ዝማሬን አፍሊቁ የምል መልእክት ያለው እንደሆነ እንድናስተውል ነው የሚፈልገው ምክንያቱም በመዝሙረ ዳዊት ይቅርታ በራይ ምዕራፍ 14 ላይ ሄዳችሁ በምታዩ በዚ ስለ 14 ሺዎቹ እናያለን እነዚህ 14 ሺዎቹ በሽማግሌዎቹ በአረቱ ሽማግሌዎች ና በእንስሶቹ ፊት ቆመው አዲስ ዝማሬ ዘመሩ ይላል ያ ዝማሬ የማመ ዝማሬ ይላል የሙሴና የበጉ ዝማሬ ይለዋል እነሱ የሚዘምሩትን መዝሙር ማንም ሰው ልዘምረው አልቻለም ይላል ለምንድን ይህ ሊሆን የቻለው እነሱ ባለፉበት ኤክስፒሪንስ ልምምድ ውስጥ ያለፈ ማንም ሰው የለም በመጨረሻ ምድር በመቅሰፍቶች በምትመታበት ጊዜ ሰባቱ የመጨረሻ መቅሰፍቶች በምድር ላይ በሚወርዱበት ጊዜ ያንን ልምምድ ያለፉና ክርስቶስ በሰማያዊ ቤተ መቅደስ የሚያማልደውን የምልጃ ተግባሩን አቋርጦ ካወጣ በኋላ ያለ ፈታኝ በሆነ ጊዜ ውስጥ ያለፉ ስለሆኑ እነርሱ የሚዘምሩትን መዝሙር ማንም ሊዘምረው አይችልም የምን መዝሙር ነው የልምምድ መዝሙር ነው ስለዚህ አዲስ ዝማሬ ዘምሩ በምልበት ዜ እያንዳንዳችን በምናልፍበት መንገድ ውስጥ እግዚአብሔር የመረንን አመራር እግዚአብሔር ያደረገልንን ጥባቃ እግዚአብሔር ያወረደልንን በረከቶች ሁሉ በዝማሬ የምንገልጽበት መንገድ ስለሆነ ነው በጣም አመሰግናል ምናልባት በዚህ ላይ እንደ አጠራ ነጥብ ተጨማሪ ካላችሁ ትንሽ ነጥብ በጣም በሰፊ ነው የአብራሩት ጋሽታምሬ ዛሬም እግዚአብሔር በረከቱን እየሰጠን ሁሌ እየባረኬን ነው ሁላችንም የእያንዳንዳችን ኤክስፔሪንስ የምንለማመድበት በረከቱን የምንለማመድበት መንገድ አለ አሁን ለምሳሌ እኔ ማስምሮ ይጽፋለው ማስምሮም ይመጣልኝ በሆኔ መንገድ ውስጥ ካለፍኩ በኋላ እሱን ታሪክ እያስታወስኩ ይጽፋለሁ የጻፍኩት ያሳተምኩትም ብዙ ማዝሙሮች አሉ በዚህ አጋጣሚ እና የራሳችን ልምድ እግዚአብሔር በምን መንገድ እንደመራን እንዴት መከራ ጊዜ እንዳለፍን እንዳሳለፍን የምንገልጽበት መንገድ ነው እና ያን ደግሞ እኛንን የምናቁ ሌላ ሰው አቅም ሙሴ የራሱ መንገድ ነበር በበረሃ የእስራኤል ህዝቦች በበረሃ ብዙ መንገድ የሄዱበት መከራ ያለፉበትም ብዙ ነገሮች አሉ እሱን ጽፎ ሲዘምሩ ነበር 144 ሚ እንደዛው ያለፉበት የራሳቸው መንገድ እና ሁሉም ሰው በየቀኑ እግዚአብሔር የሚመራበት መንገድ የሚገልጽበት ማስሙር አለውና ማስሙሩ ከራሳችን ኤክስፔሪንስ ስለሚመጣ አዲስ ማስሙር ያስፈልጋል ዳዊት ጊዜ ብቻም ሳይሆን እኛም የራሳችን ማስሙር ዘምራለን ለማለት ነው ዛብሔር አክብርልኝ ተመልካቾቻችን አብራችሁ እየተከታተላችሁን ስላላችሁ ከልብ እናመሰግናለን ይህ ሆፕ ኢትዮጵያ አዲስ አበባ ካለው ስቱዲዮ እያዘጋጀ ወደ እናንተ የሚያቀርበው የመጽሐፍ ቅዱስ ጥናታችን ነው አብራችሁን ስላላችሁ በድጋሚ እናመሰግናለን አሁን ደግሞ ትንሽ ረፍት አድርገን እንመለሳለን አብራችሁን ቆዩ ቀጣዮቻችን ከእረፍታችን ተመልሰናል አሁንም ስለምትከታተሉን ከልብ እናመሰግናለን እንግዲህ ጥናታችን ቀጥለናል የዛሬ ጥናታችን በመግቢያችን ላይ ለማስተዋወቅ እንደሞከርኩት በመዝሙር መጽሐፍ ላይ ያለውን ጥናታችን ክፍል 12 ወይም ትምህርት 1ሁ ነው እያጠናን የምንገኘው ለማጥናት እንዲመች ተብሎ የተከፋፈለ ነውእና። ይህ ደግሞ ማከፋፈልና በወራት በቀናት ከፋፍሎ ማጥናት ልምድ እጅግ መልካም ነው መጽሐፍ ቅዱስን ለማጥናት የተሻለ መንገድ ኖ ተገኝቷል እና ሁላችሁም በዚህ ብትጠቀሙ ከተቻለም ደግሞ ይህኛውን በየጊዜው እየታተሙ የሚወጡ መጽሐፎችን እነዚህን የማጥኛ መንገዶች ብትከተሉ መልካም ነው አድራሻችንም ከላካችሁልን ይህንንም ለማድረስ እኛ ጥረት እናደርጋለን እንግዲህ ወደዚህ ወደ እለቱ ጥያቄያችን ደግሞ እንመለስና ጥያቄን ወደ ወንድም ግርማዌ ላንሳ ወንድም ግርማዌ በቅድሚያ መዝሙር 1አምስትን አማንታ እሱን እየተዘጋጀህ እያለ ወደ እግዚአብሔር መገኘት ለመግባት የተሰጠ መስፈርት እንደው ይኖር ይሆን ወይ የተወሰኑ ሰዎች የሚገቡበት የተወሰኑ ሰዎች የማይገቡበት ወይም ለመግባት ይሄና የሚባል እንደው መስፈርቶች ኖር የሆን ብዙ ሰዎች ረዳ እኔ እንደውእኔ አይቀበለኝም ወይም እኔ እንደው እንጂ አንዲ መሆኔንም ወይም ሰማይ መድን ብለው ለራሳቸው ስተት በሆነ መንገድ ወይም ደግሞ ባልተስተዋለ መንገድ የሚናገሩ ሰዎች ይገጥሙኛል እውነት ነው ወያ እግዚአብሔር እንዴት ነው ይህንን የሚመለከተው ና የዛሬ ትምህርታችን ስመዝሙራት በዚህ ላይ ምን ያስተምሩናል እስኪ በቅድሚ አንብብልን አቤቱ በድኳኑ ውስጥ ማን ያድራል በተቀደሰውን ተራራ ማን ይኖራል በቅንነት የሚሄድ ጽድቅንም የሚያድርግ በልቡም እውነት የሚናገር በአንድ በቱንም የማይሸነግል በባለንጀራው ላይ ክፋትን የማያድርግ ዘመዶችንም የማይስድብ ኃጢአተኛውን በፊቱ የተናቀ እግዚአብሔር የሚፈሩትን የሚያከብር ለባለንጀራው የሚመል የማይከዳም ገንዘቡን በአራጣ የማያበድር በንጹህ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወቅም እግዚአብሔር ይባርክልኝ እስኪ ደማመስርታል ወይ መልሱን ኦሬዲ ተንትኖታል መጽፉ በትንሽ ለመጨመር አዎ መስፈርት አለው ኢቭን ወደ እግዚአብሔር አይደለም ዛሬ ወደ አንድ ኦፊስ ለመግባት የሚያስፈልጉ ብዙ መስፈርቶች አሉ ተጨማሪ አትሊስት ብል አንድ ሰው ባጃ አድርጎ የሚሄድበትን ቦታ የሚገልጽ የሆኔ ነገር ይዞ መግባት አለበት አለዛ ደግሞ በስልክ ተደውሎ እዚህ ጋር ሳንበድ የተላኪ ነው ተብሎ መረጋገጫ ያስፈልጋል አሁን እግዚአብሔርን ልዩ የሚያደርገ እሱ አይደለም ምናልባት በምድራዊ መስፈርት ትምህርት ሊሆን ይችላል አለባበሳችን ሊሆን ይችላል ንብረት ያፈራ ንብረት ሊሆን ይችላል ግን አሁን እግዚአብሔር የጠየቀው በጣም ትልቅ ደግሞ ትንሽ ብዙ ዋጋ ማስከፍል ነው በሆኔ ሰዓት ላይ የእስራኤል ልጆች ሙሴ ወደ ተራራ ሲወጣ እነሱም እግዚአብሔር ከሙሴ ጋር የምነጋገርበት ተራራ ለመቅረብ ሞከሩና እንዳትጠጉ ተባለ እንዳይጠጉ የተባለበት ምክንያት ስላልተዘጋጁ ልባቸው ለዛ ተራራ ጋራ ከዛ ተራራ ጋራ ተራራው ላይ ያለሁ ጋር ስለማይመጣጠን ነው የተከለከሉት እንጂ ሰውነታቸው የተበላሸ ወይ ደግሞ ልብሳቸው ስለ ልብሳቸው ይናገራል እዛ ልብሳቸውን ካላጠባችሁ ይላል እና ራይ መጽፍም በጌታ ተራራ ላይ መገኘት የሚችሉት ልብሳቸውን በበጉዳም ያጠቡት ብሎ ያነሳል እና ልብሳችን ሳይሆን አሁን እዚህ ጋር የተፈለገ ልባችን ነው ንጹ ልብ የታጠበ የቅን ልብ ያለው ሰው ነው ወደዛ ተራራ የሚመጣ ይላል ና ትልቅ ነው ግን ደግሞ ማድረግ የሚከብድ አይደለም ልባችንን መጽዳት ያስፈልጋል ያ ተራራ የቅዱስ የተቀደሰ የተከበረ አምላክ የሚኖርበት ተራራ ስለሆነ እኛም ደግሞ በዛ ልክ የሚመጥን ልብ ይዜን መሄድ አለብን በጣም ጥሩ በዚህ ጋር የሚያያዝ ጥያቄ ያለኝ ወንድም አማን ግርማዬ ካነሳው ጋር እና ምን ይላል ምናልባት በዚህ ላይ አብረህ የምታነብልኝ መዝሙር አምሳ አንድ ቁጥር አስር ያለ ግን በዋናነት መዝሙር መቶ አንድ ከአንድ እስከ ሶስት ያለውን አንብበ ነው የሚቀጥለውን ጥያቄ የምትመልስል ከዚ ሁን ግርማዬ ካነሳው ነጥብ ጋር የሚሄድ ነው በመዝሙር መጽሐፍ ቀና ህይወት ይላል ቀና ህይወት ንጹህ ልብ ቀና መንፈስ ስጠኝ የሚል ተማጽ ነው እናገኝበታለን እና እነዚህ ነገሮች እንደት ይገኛሉ ቀና ህይወትስ ሲኖረን ምን ይመጣል ምን ይከተላል እነዚህ ሁለት ነጥቦች እስኪ እይታህን አጋራን እና ሌሎች ደግሞ እብረውኝ ያሉት እነሱ ይጨምሩበታል እሺ መዝሙር 51 ከሁለት ጀምሮ እስከ አስር ላይ ያለው ሀሳብ እንደዚህ ይነበባል ከበደሌ ፈጽሞ ጠበኝ ይሄ ዳዊት ኃጢአት ከሰራ በኋላ የገባው ንስሐ ነው ከበደሌ ፈጽሞ ጠበኝ ከኃጢአቴም አንጻኝ እኔ መተላለፌን አውቃለው ኃጢአቴም ሁሉ በፊት በፊቴ ነውና አንተን ብቻ በደልሁ በፊትህም ክፋትን አደረግኩ በነገርም ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ እነሆ በአመፃ ተጸነሱ እናቴም በኃጢአት ወለደችኝ እነ እውነትን ወደድ የማይታየ ስውር ጥበብ አስታወቀኝ በሂጾ ብርጨኝ እነጽማለው እጠበኝ ከበረዶ ይልቅ ነጭ ሆናለሁ ሀሴትና ደሳን አሰማኝ የሰበርሃቸው አጥንቶቼ ደስ ይላቸዋል ከሀጢት ፊትህን መልስ በደልን ሁሉ ደምስልኝ አቤቱ ንጹህ ልብ ፍጠርልኝ የቀናውን መንፈስ በውስጤ አድስ ይላል ስለዚህ ሁለት ጥቅሶች አንብቦች አንብባቸው ስላልከኝ ነው እዚህ ሐሳብ ላይ ለጠየቀው ጥያቄ ማለት ምንድነው ያልከኝ ቀና ህይወት ንጹህ ልብ ቀና መንፈስ እንዴት ነው የሚገኘው ነው እንዴት ይገኛል በእግዚአብሔር ጸጋ እግዚአብሔር በጸጋው የሚሰጠን ይቅርታ ነው ያ ቀና መንፈስ ቀና ልብ በውስጣችን ሊታደስ የሚችለው ነው መዝሙር 51 የሚለን ማለት ነው መዝሙር መቶ አንድ ደግሞ አንበበው እንዳልከኝ እሷም ጥቂት ጥቅስ ስለሆነች ለአንበብልህ ይፈልጋለሁ መዝሙር መቶ አንድ ከአንድ እስከ ሶስት ደግሞ አቤት ምህረትና ፍርድ እንቀኝ ልሃለሁ ዘመር ልሃለሁ ንጹህ መንገዱም አስተውላለሁ ወደ እኔ መቼት መጣለ በቤቴ መካከል በልቤቅነት ቅነት ይሄዳለሁ በአይኔ ፊት ክፉ ነገር አላኖርም ህግ ተላላፊዎችም ጠላው ይላል ስለዚህ እዚህ ላይ የሚናገረው ደጋግሞ የሚናገረው ንጹህ ልብን ቀና ህይወትን ትልቅ ኳሊቲ የአንድ ክርስቲያን ወይ ደግሞ የአንድ ካህን ወይ ደግሞ የማንኛውም አማኝ ትልቅ ኳሊቲ እንደሆነ መጽሐፍ ቅዱስ ይነግረናል ኢንፋክት ንጹህ ልብ የሚለውን በዕብራይስተኛ ታሚም ይለዋል እና ነውር አልባ ነውር የለሽ እንደሆነ ከሚያቀርቡት መስዋዕት አለ ነውር አልባ የሆነ መስዋዕት ያቀርቡ ነበርና ከዛ ተያይዞ የሚቀርብ ነው እና ያን ነገር መዝሙር 51 ላይ እንዳነበብ ነው በእግዚአብሔር ይቅርታ የሚታደስ ነው ከእግዚአብሔርም የምናገኘው ነው መለኮታዊ ጸጋ የእግዚአብሔር ጸጋ ደግሞ ነው ያን በቅንነት የተሞላ ህይወት ንጹህ ልብን ያለውን ህይወት እንድንመራ የሚያስችለን የሚል ሀሳብ በጣም ጥሩ አመሰግናለሁ ምናልባት ላይ ትንሽ እንዳል ጥያቄዎች ወደ አንተ ነው መጣው አንድ እኔ ትንሽ ቢብራራል የሚፈልገው ጥያቄ አለ መዝሙር አምሳ አንድ አስር ላይ ንጹህ ልብ ፍጠርልኝ ይላል አሁን የእኔ የተፈጠረው ልብ እንደገና መፈጠር ይቻላል ምን ማለቱ ነው እዚህ ጋር የተያዘ እና እንደው እሱን እስኪ እንደ በልጥ አብረ ብታይልኝ ተጨማሪም ካለ አማን ካነሳው ላይ እንዴት ነው ፍጠርልኝ የሚለውን ነገር እንዴት እንረደዋለን መቸስ ፈጣሪ ነው አቅተውም ይህንን አስወግሩ ሌላ እንዲፈጥርልኝ ነው ወይስ እንዴት ነው በዚህ የምንረዳው ጥሩ እንግዲህ በእግዚአብሔር ቤት በተቀደሰው ተራራ ማን ይኖራል የምል ጥያቄ ነው ተጠይቆ የተጀመረው ለዚህ መልስ ሲመልስ ብዙ ነገሮች ተዘርዝሯል እነዚህን ነገሮች በሁለት ነገር ብቻ እናጠቃላለን አንደኛ ንጹህ ልብ ያላቸው ሁለተኛ ንጹህ እጅ ያላቸው ልባችን ያሰባውን እጃችን ይፈጽማል ልባችን ንጹህ ሲሆን እጃችንም ትክክል የሆነ ነገር ያደርጋል ንጹህ እጅ በምልበት ጊዜ የማይሰርቅ ጉቦ የማይሰጥ የማይቀበል ተንኮል የማይፈጽም የሌላውን ህይወን ለማጥፋት የማይሮጥ ይሄ ንጹህ እጅ ነው ይሄ እጃችን ንጹህ ሊሆን የሚችለው ደግሞ መጀመሪያ ልባችን ምን ሲሆን ነው ንጹህ ሲሆን ነው ስለዚህ እግዚአብሔርን ማየት የሚችሉ በእግዚአብሔር ቤት መኖር የሚችሉ በእግዚአብሔር ማደሪያ መገኛት የሚችሉ እጃቸውና ልባቸው ንጹሕ የሆኑ ሰዎች ናቸው የሀጣትን መንገድ የሚጠሉ የጽድቅን መንገድ የሚወዱ እውነተኛ ከሆኑ ሰዎች ጋር የሚቆሙ ሀሰተኛ ከሆኑ ሰዎች የሚርቁ ሰዎች እነዚህ በእግዚአብሔር ተራራ የሚቆሙ ናቸው ይህንን ስለተረዳ ነው ዳዊት በመዝረ ዳዊት ምዕራፍ 1 ላይ አቤቱ ንጹህ ልብን ፍጠርልኝ የቀናውንም መንፈስ በውስጤ አድስ እያለ ይናገራል እነዚህ ንጽጽሮች ናቸው ንጹህ ልብን ፍጠርልኝ ካለ በኋላ የቀናውን መንፈስ ንጹህ ልብ ማለት ምን ማለት ነው የቀነ መንፈስ ያለው ሰው መሆን ማለት ነው እንዴት ነው ልባችን ንጹህ ሊሆን የሚችለው የምለው ነው አሁን የተጠየቀው ጥያቄ የሰው ልብ ክፉ ነው ተንኮለኛ ነው እጅግም ክፉ ማንስ ያውቀዋል ይላል? በመጽሐፍ ዱሳችን ውስጥ ይህንን ልብ መቀየር የሚችል ጌታ ብቻ ነው ስለዚህ ልባችን ንጹሕ ሊሆን የሚችለው መለወጥ ወደሚችለው ወደ እርሱ ስንመጣ ነው ልብ የምለው በነገራችን ላይ አስተሳሰባችን በውስጣችን የምናስበው ነገር ለማለት እንጂ ይሄንን ስጋዊ ልባችንን ማለት አይደለም እግዚአብሔር ልብ ብሎ በመጽሐፍ ብዙ ብዙ የሚገልጸው ምንድነው አእምሮችንን ነው እግዚአብሔር የእኛን አእምሮ ክፉ ነገር የሚያስበውን ለክፉ የተጋለጠውን አእምሮ መቀየርና መልካም ማድረግ ይችላል ከኛ የሚጠበቀው ምን መሆን ነው ፈቃደኛ መሆን እንደ ዳዊት ጌታ ሆይ ለውጠኝ አድሰኝ አድስ ሰው አድርገኝ ክፋቴን ከውስጤ አውጣልኝ ብለን ፈቃደኛ ከሆን እግዚአብሔር ያንን ያወጣና በቦታው ገር የሆነ ትዩት የሆነ ታዛዥ የሆነ አፍቃሪ የሆነ ልብ እንደሚተካልን የሚያሳይ ነው እጅግ አመሰግናለሁ ተመልካቾቻችን እንግዲህ ከዚህ መልካም ትምህርት እንዳገኛችሁ ተስፋ አደርጋለሁ ይህ የምትከታተሉት አሁንም ከሆፕ ኢትዮጵያ ወደ እናንተ እየደረሰ የሚገኘውን የመጽሐፍ ቅዱስ ትምህርታችን ነው አሁንም እንድትከታተሉ እንጋብዛችኋለን ተመልሸ ጥያቄ ማመጣው ወንድሜ ታምሬ ወደ አንተ ነው አምልኮ ከምን ይመነጫል ወንድም ታምሬ ምናልባት መዝሙር 96 የተወሰኑ ቁጥሮችን ብታነብልኝ እና እንደው ከምን ላይ ሲመሰረታል አምልኮ አሁን ጉዳያችን አምልኮ ነው ያነሳን ያለ ነው እና ይህን ጉዳይ ደግሞ ትንሽ እንደው ጠንከር አድርገን አይተ ነው ብንሻገር መልካም ነው ወደሚቀጥለው ጥናታችን ከመሄዳችን በፊት መልካም እንግዲህ አምልኮ ከምን ይመነጫል የምለውን ሀሳብ ለማየት መዝሙረ ዳዊት ምዕራፍ 96ን እናነባለን እንዲህ ይላል ለእግዚአብሔር አዲስ ምስጋናን አመስግኑ ምድር ሁሉ እግዚአብሔርን አመስግኑ እግዚአብሔርን አመስግኑ ስሙንም ባርኩ ዕለት ዕለትም ማዳኑን አውሩ ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ እግዚአብሔር ታላቅ ምስጋናውን ብዙ ነውና በማልክትም ሁሉ ላይ የተፈራ ነውና በማልክት ሁሉ አጋንን ናቸውና እግዚአብሔር ግን ሰማያትን ሰራ ይላል እስከዚህ ያለውን ሐሳብ ከገለጽኩ በኋላ አምልኮ ከምን መነጫል በምን ላይ ይመሰረታል የምለውን በምናይበት ጊዜ የአምልኮ መሰረቱ ለእግዚአብሔር እውቅና ከመስጣት የእግዚአብሔርን ታላቅነት ከመረዳት የእግዚአብሔርን ፈጣርነት ከመረዳት የእግዚአብሔርን ንጉስነትና ፈራጅነት ከመረዳት የእግዚአብሔርን አዳኝነትም ከመገንዘብ የሚመጣ ነው አሁን ያነበብነው ክፍል እነዚህን ነገሮች ነው የሚገልጸው አንደኛ እግዚአብሔር ምንድን ነው ይላል ታላቅ አምላክ ነው ተወዳዳሪ የሌለው አምላክ ነው በሰማይና በምድር እርሱን የሚመስል ሌላ የሌለ ሰዎች አማልክት ናቸው ብሎ የሚያመልኳቸው የእንጨትና የድንጋይ አማልክት አይን ያላቸው የማያዩ አፌር ያላቸው የማይናገሩ እጅ ያላቸው የማይሰሩ እግር ያላቸው የማይንቀሳቀሱ ግዑዛን ናቸው እግዚአብሔር ግን ያው የሆነ አምላክ ጆሮ ያለው የሚሰማ አይን ያለው የሚያይ እጅ ያለው የሚሰራ እግር ያለው የሚሄድ ጻሎታችንም ሰምቶ ደግሞ ምን ማድረግ የሚችል መመለስ የሚችል ታላቅ አምላክ ነው የሰማይና የምድር ሁሉ ባለቤት የሆነ አምላክ ነው ይህንን ከመገንዘባችን የተነሳ ነው እግዚአብሔርን የምናመልከው ሌላው ምን መሆኑ ፈጣሪ በመሆኑ ሌሎች ፈጣሪ የሆነ ከእግዚአብሔር ውጭ ሌላ ማንም የለም ፍጥረትን በሙሉ ይሁን እያለ የፈጠረ እኛን ደግሞ በመልኩና እንደ ምሳሌው በእጁ የሰረን አምላክ መሆኑን ይህን ፈጣርነቱን በመረዳት ለእርሱ አምልኮን እናቀርባለን ሌላው ንጉስ ነው የነገስታት ንጉስ የጌቶች ጌታ ንጉስ እንደመሆኑ ደግሞ ምንም ነው ፈራጅም ነው በቅርብ ጊዜ በዓለም ላይ ሊፈርድ ምን ይሆናል ይመጣል ፈራጅ አምላክ ነው እግዚአብሔር ብቻ ነው እውነተኛ ዳኛ እና ፈራጅ የሰዎች ፍርድ የተዛባ ነው ቅንነት የጎደለው ነው አንዳንዴ ሳይረዱ የስተት ፍርድን ፈርዶ ሊያልፉ ይችላሉ እሱ ግን ሁሉን የሚያውቅ አምላክ ስለሆነ በፍርዱ ሚዛናዊነት ያልጎደለው ሁልጊዜ ትክክለኛ የሆነ ፍርድ የሚፈርድ አምላክ ነው ከዚህ የተነሳ አምልኮ የሚገባው አምላክ እርሱና እርሱ ብቻ ነው በምን ምክንያት በታላቅነቱ ምክንያት በፈጣሪነቱ ምክንያት በንጉስነቱ ምክንያት በፈራጅነቱ ምክንያት በእርሱ የሚታመኑትን ደግሞ የሚያድን አምላክ ከመሆኑ የተንሳ አምልኮ የሚገባው አምላክ ነው እግዚአብሔር ይባርክልን በእውነት ምን ይላል የእግዚአብሔር ቃል አምልኮን ቀልል አድርጎ መመልከት ተገቢ አይደለም ይለናል ብዙ ጊዜ ይቀልብናል ብዙ ጊዜ አምልኳችን ከልማድ አላልፍ እያለ አንዳንድ ጊዜ የምታዩ ከሆነ አሁን ይህን የመሰለ ትምህርት እንግዲህ ሁልጊዜ በሰንበት ቀን ጧጧት እናጠናለን እና ሰዎች ብዙ ጊዜ ሲያልፋችሁ ያለው ወገኖች አይልፋችሁ በዚያ ጧት መጥቶ እግዚአብሔር እንዳያጣችሁ እግዚአብሔር ያገዛችሁ ምክንያቱም አምልኮ አንዱ የእግዚአብሔርን ቃል ማጥናት እንደዚህ ጸሎት ማድረግ በጋራ እንግዲህ የሚቀርበውን ሁሉ ለእግዚአብሔር ክብር ሰጥቶ መገኘት ነው ብዙ ጊዜ እንደነዚህ ያ ነገሮች አሉ እንዳሁም አሁን ወንድም ታምሬ ያነሳውን ደግሞ በክፍል በክፍል ለማስቀመጥ ያክል እንደዚህ ይላል እግዚአብሔር ባለፈው ይላል ፈጣሪነቱን እንገነዘባለን ፍጥረቱን በማየት እኛንም ሌሎችን ባለፈው ዘመን ይላል አሁን ደግሞ እኛ ባለንበት ይላል እኛ ባለንበት በዚህ ዘመን ደግሞ ታምራቱን ቅድም አንስቶ ታምሬ ገዥነቱን ይላል ንጉስነቱን አሁን ዛሬ ታምራቱ እናያለን ይቺ ምድር የቆመችው ዛሬ እየሆነ ያለው ፀሐይ እየወጣች ዝናብ እየዘነበ ንፋስ እያገኘን ዝናብ እያገኘን ወቅቶች እየተፈራረቁ ያለ ነው በእሱ ታምራት ነው እንደኛ ክፋት አይደለም እና እግዚአብሔር በዚህ መልኩ ይገለጣል አሁን ዛሬም ቢሆን ያለፈ ብቻ አምላክ አደለም የወደፊቱን ደግሞ ይላል ፍጻሜውን ፍርዱን አዲስ ሰማይና አዲስ ምድር ማዘጋጀቱን ደግሞ የምናይበት ይሆናል የአፈርድ ቀን አይቀርም የፍጻሜ ቀን አይቀርም ደግሞም ደርሷል ሁላችን ለዚህ ያነዘጋጅ ወገኖች ሁላችን ምክንያቱም እዚህ አሁን ዛሬ ዝኛ ተሰብሰበን እዚህ መችም መቼም ሌላ ስራ ጠፍቶ አይደለም ሌላ ስራ ላይም ያላቸው ወገኖች ጥሩ ነው እንስራ ምክንያቱም ጥራችሁ ግራችሁ ብሉ ተብለናልና በኃጢአታችን ምክንያት መስራት ጥሩ ነው ግን ከስራችን ጋር የማይለየው አምልኮ ነው እግዚአብሔር ማስቀደም ነው ለእግዚአብሔር እውቅና መስጠት ነው እና ይህንን እናደረግ ደግሞ የሱ ግዘን መንፈስ ቅዱስ ይምራል የመጨረሻ ጥያቄ ነው የደረስኩት ይህን በሚመለከት አማን ታነብልኛል የተወሰኑ ቁጥሮችን እና መዝሙር አምሳ አንድ ከ16 እስከ 19 እና እንደዚሁም መዝሙር አምሳ ከሰባት የተወሰኑ ቁጥሮችን ታነብልኛለህ አንተ ሱን እያዘጋጀ ምናልባት ወንድም ታምሬም እንግዲህ ተጨማሪ ተሰጠና ለብዬ ተስፋ አደርጋለው ጥያቄ እንደዚህ ነው የሚለው ይችን ጥያቄ ልብ ብለን እንስማት ተመልካቾቻችን ልብ ብላችሁ እንድታዳምጡ በትት እናጋብዛቸዋለሁ ጥያቄው እንደዚህ ነው የሚለው የመስዋዕት አላማው ምንድን ነው ምንድን ነው ዓላማው መስዋዕት በብሉ ኪዳንና በአዲስ ኪዳን እንዴት ይገለጻል እግዚአብሔር የማይደሰትበት መስዋዕት አለ እነዚህን ጥያቄዎች እስኪ ግርማ የዳሳቸውና በጋራ እንዋይ ምክንያቱም ብዙዎቻችን የጸሎትም የሌላም ነገር መስዋዕት እያደረግን ጌታ የማይደሰትበት ይኖር ይሆን ግርማ በጣም አሪፍ ያው ማዝሙር አንድና ማዝሙር አምሳ እና አንድ ላሳጥርና ንጹህ ልብ ፍጠር ቅርታ ግን ከዛ በፊት እሱ ያነብልን እንዲመራን እስኪ አንበበልን ላአንበበላችሁ መስዋዕት ብትወድስ በሰጠው ነበር የሚቃጠለውን መስዋዕት ደስ አያሰኝህም የእግዚአብሔር መስዋዕት የተሰበረ መንፈስ ነው የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም አቤቱ በውዴታ ጽዮንን አሰማምራት የኢየሩሳሌም ቅጥሮች ስራ የጽድቁን መስዋዕት መባውን የሚቃጠለውን መስዋዕት በወደድህ ጊዜ ያን ጊዜ በመሰዊያ ላይ ፍሬዳዎች ይሰዋሉ ይላል መዝሙር 51 ከ16 እስከ 19 መዝሙር 50 ደግሞ የተወሰነ ሐሳብ ላንብብልህ ከሰባት ጀምሮ ያለውን የአማልክት አሚን ከሰባት ህዝቤ ስማይ ልንገርህ እስራኤል ስማይ ልመስክርብህ አምላክስ እኔ አምላክ ነኝ ስለ ቁርባንህ የምዘልፋ አይደለውም የሚቃጠል መስዋዕት ሁልጊዜ በፊቴ ነው ከቤት ፍሪዳን ከመንጋህ አውራፊየን አልወስድም የምድረ በዳ አራዊት ሁሉ በሺህ ተራራዮች ያሉ እንስሶች የእኔ ናቸው የሰማያዊ አፋፍት ሁሉ አውቃሉ የምድረ በዳ አራዊት በእኔ ዘንድ ናቸው ብራብም ለአንተ አልነግረህም አለም ሞላው የእኔ ነው የፍሪዳውን ስጋ እበላለሁ የፍሪዳውን ስጋ እበላለሁን የፍየሉን ስድህም እጠጣለሁን ለእግዚአብሔር የምስጋና መስዋዕት ሰዋ ለልዑልህም ስእለት ስጥ ንዩ ከጥቅሱ እንደሰማን ያው መስዋይትና የሚቀርብበት መንፈስ ይገልጻል ይህ ጥቅስ መስዋይት ለምን ያስፈለገ ዓላማው ምንድን ነው የሚል ጥያቄ ተነስተዋል እና ሰዎች ድሮ ባቢሎኪዳን ወደ እግዚአብሔር የሚቀርቡበት መንገድ ነው መስዋይት የሚያቀርቡበት ጢያታቸው ለአጢያታቸው ይቅርታ የሚያገኙበት በአመት አንድ የሚያደርጉና በየቀኑም የሚያደርጉ ሁለት አይነት አለ እሱን ትንታ ነውን አሁን አላነሳም ብቻ ግን መስዋዕት ያስፈልጋል አዎ ያስፈልጋል የሚያስፈልግበት ምክንያት ደግሞ ወደ እግዚአብሔር ለመቅረብ ያ መንገድ ነበሬ ያ ግን በቂ ስላልሆነ እግዚአብሔር በአዲስ ኪዳን ይሄ መስዋዕት አፕሮቹን ቀየረ የቀየሩ ወዴት ነው እንደዚህ በጠቦት በኮርማ በአውራ በግ በአውራ ፍየል የሚቀርቡ መስዋዕቶች የሰው ነጢያት ከነ መጨረሻ ወይ ደግሞ ለዘላለም ማጥፋት ማስወገድ ስላልቻለ በልጁ በኩል ለአንዴና ለመጨረሻ የሚሆን ነገር አርጎ አመጣልን ስለዚህ ደሮም መስዋእቱ እምን ነበረ ህንከኔ ሌሎ መስዋእት ነው የሚ ቀርቦ አሁን ደሞ የባሰ ህንከኔ ሌሎ የእግዚአብሔር ልጅ አንድ ልጁን ልኮ በጣም ደግሞ ሁድ የሆነ ነገር ያደረገ መጣ እና መስዋእቱ ዋጋው ከፍ ያለ መጣ በዛው ልክ ደግሞ የሰዎች መንፈስ በዛ መስዋዕት ህይወታቸውን ለማንጻት የሚቀርቡበት መንፈስ ደግሞ እንደዛው ከፍ ማለት እንዳለበት የልብ ንጽናችንን ከዛ ጋር የሚመጣጠን መሆን እንዳለበት ይገልጻል አዎ እግዚአብሔር የማይደሰትበት መስዋዕት አለ አዎ በየቀኑ አምልኳችን አሁን መስዋዕት ነው የምናቀርበው ግን ልብም ከዛ ጋራ ነው እንደተናገርኩት መስዋዕቱ አይደለም እሱ ፎርማሊቲው ነው እግዚአብሔር ከኛ ጋራ የሚገናኝበት መንገድ ነው ግን እግዚአብሔር የምንፈልጎ ነው ከዛ አንዱ ልጁን የላኪውን እኛም ፈልጎ ነው ከኛው ደግሞ አሳባችን የጸዳ እንዲሆን ነው ፈልገውና በንጹ ልብ ካልቀረበ አሁንም እግዚአብሔር አይደሰትበትም ብዙ አምልኮዎች ደረጋሉ ዛሬ አምልኮ ቦታዎች አምልኮ ስፍራዎች ከዱሮ በጣም የተሻለ ሁኔታ መድረኩ ምኑ ሚሰብክ ሰውየውም ለካሜራ በምመች ሁኔታ መድረኮች ይዘጋጃሉ ግን ያን ምልኮ እግዚአብሔር ዛሬ ይቀበላል ወይ ያ የቀረብበት ልብ ነው የምወስ እና እግዚአብሔር ምን የለበስ ልብስ ያዘጋጀ ነው መድረክ የጠራ ነው እንግዳ ሳይሆን ያ ልብ መስዋይቱ የቀረብበት ልብ ይፈልጋል የሚለ ሳባለ እዚህ ላይ ወንድሞች መጨመር ይችላሉ እግዚአብሔር ስጥልኛማን እስኪ በዚህ ላይ አሁን ዋና ግርማያ በደንብ አድርጎ ሰፋ አድርጎ ገልጾታል ና መስዋዕት ምንድን ነው መስዋዕት በብሉ ኪዳን ና በአዲስ ኪዳንስ ምንድን ነው የሚያሳየው የሚል ነው መጀመሪያ እግዚአብሔር ይሄ መስዋዕት ስርዓት ሲያዘጋጅ ወይ ደግሞ ሲጀምረው ዋና አላማ ለእስራኤል ጥቅም ነው ለእስራኤል ልጆች ጥቅም ነው በሁለት መንገድ እንዲጠቀሙ እንዲባረኩ ነው አንደኛ ይሄ ምንድነው የሚባለው በአምልኳቸው ዙሪያ ኃጢአት ምን ያህል አስከፊና ምን ያህል ዋጋ እንደሚያስከፍል ለማሳየት ፈልጎ ነው እግዚአብሔር ኦርደር ሚን የሰጣቸው ስርዓቱ ሁለተኛ በምስጋና መስዋዕታቸው ወይ ደግሞ በሚያቀርቡት መስዋዕታቸው ደግሞ የአምልኮ ስርዓት ለእግዚአብሔር ክብር መስጠት ያን ነገር እንዲለማመድ ነው ምክንያቱም እነዚህ ሰዎች አራት መቶ ዓመት ባሮች ሆነው ቆይተዋል ከዚህ የተነሳ ይህን ስርዓት ሰጣቸው እነሱ ግን ወደ እግዚአብሔር ዓላማ እግዚአብሔሩ ሊያሳያቸው ወደ ፈለገ ትቶ ወዴት ትኩረት አድረጉ ወደዛ መስዋዕት ብቻ ወደሚሰዋ ነገር ብቻ ትኩረት አድረጉ ከዚህ የተነሳ እግዚአብሔርን ከማክበር ይልቅ አሚን በተቃራኒ እግዚአብሔርን አሳዘኑ ማለት ነው ስለዚህ ዋና ዓላማው ግን የምንነበረ መስዋዕቱ እግዚአብሔርን እንዲያዩ የእግዚአብሔር ፍቅር እንዲያዩ የእግዚአብሔር ማዳን እንዲያዩ የእግዚአብሔር ምህረትን እንዲያዩ ነበረ በዛች መስዋዕት ማለት ነው አንፎርቹኔትሊ አልሆነም በአዲስ ኪዳንም እንደገና መስዋዕት ቀርቶ በአምልኮ ወደ እግዚአብሔር እንድንቀርብ እንድንሰግድለት በቤቱ ገብተን እንድንሰግድለት እንድናመልከው በተለያዩ መንገድ ታማኝ በመሆን በአስራትና ስጦታ በዚህ ሁሉ እግዚአብሔር እንድናመልከው እግዚአብሔር አሁንም ድል ሰጠን በዚህ ሌላ መንገድ ማለት ነው ምን ያህሎቻችንን አሁንስ የእግዚአብሔር ሀሳብ ገብቶን በትክክለኛ እግዚአብሔር የምናመልከው በእግዚአብሔር ፊት የምንሰግድ የሚል ትልቅ ጥያቄ ልንጠይቀው የሚገባ ነገር ነው አሁንም ቢሆን ይህን ሁሉ መንገድ በቤተ ክርስቲያን አብረን ማምለካችን ዋና አላማው የእግዚአብሔርን ፍቅርና ማዳን ለማየት ነው ለማለት ነው አመሰግናለሁ አማን እስኪ ወንድም ታምሬ ደግሞ በዚህ በመስዋዕት ላይ ምክንያቱም አንድ የሚያስደነግጥ ነገር አለው እና እግዚአብሔር የማይደሰትበት መስዋዕት ማለት ሰዎች መስዋዕት አቅርበዋል ሰዎች ወደ እግዚአብሔር ሄደዋል ነገር ግን ካልተደሰተኩ ሁሉም ነገር ኪሳራ ሆነና አሁን እኛ እዚህ ያለን ሰዎች እግዚአብሔርን ተከተልን እግዚአብሔርን አገለገልን ወይም እግዚአብሔርኛን ያደረሰን ብዙ በረከት አለን የሰጠንን ያደረሰበት ደረጃ አለው የሁሉ ነው ሰማይን ካጣን ምን ያረግልናል ሁሉም ነገር ኮ ኪሳራ ነው እና ሰዎች መስዋዕትም ተሰውቶ የማይደሰትበት ካለ በጣም አደገኛ ነው ይህንን ሰዎች ሊብልሉት ይገባል አንዳንድ ጊዜ እንደተላከ ልጅ ልጅ ብለን የሆነ ነገር ቃድርሰን የምንመጣው ነገር አለም የህይወት ጉዳይ ነው እና የማይደሰትባቸውን የመስዋዕት አይነቶችን ብናውቃቸው ተጠቅሰዋል ግን ተጨማሪ እንድትጨምር ነው እነሱን እስኪ ዝግጅታችንን በዚህ እናጠናቀቃለን መልካም ቅድም ግርማይ በብሉይ ኪዳን የቀርቦ የነበሩ መስዋዕቶች እንከነለሾች መሆን አለባቸው ብለል እንከነለሽ መስዋዕት ማለት ቀንዱ ያልተሰበረ ጆሮ ያልተቆረጠ እግሩ ያልተሰበረ ሙሉ ሰውነት ያለው ጤናማ እንስሳ ለመስዋዕት ይቀርብ ነበር ዛሬ ለእግዚአብሔር የምናቀርበው መስዋዕታችን ምንድን ነው የምለውን ቅድም ጠቅሰናል መስዋዕታችን ዝማሪያችን ጻሎታችን አገልግሎታችን ነው እግዚአብሔር ዛሬ ከኛ የሚፈልገው መስዋዕት አገልግሎት ነው አገልግሎታችን በምን መንፈስ ነው እየቀረበ ያለው የምለውን በማቴዎስ 8 158 ላይ የተጠቀሰውን ላንብብላችሁ እንዲህ ይላል እነዚህ ሰዎች በአፋቸው ወደ እኔ ይቀርባሉ በከንፈራቸውም ያከብሩኛል ልባቸው ግን ከእኔ የራቀ ነው ይሄ ነው አሳዛኝ በጣም የሚያሳዝነው በዘመኑ ያለው የአገልግሎት መንፈስ ይሄ ነው በአፋቸው ያከብሩኛል በከንፈራቸውም ወደ እኔ ይቀርባችሁ ልባቸው ግን ከእኔ ምን የሆነ ነው የራቀ ነው ዛሬ ልንዘምር እንችላለን ልንሰብክ እንችላለን አስረት ልናወጣ እንችላለን ስጦታ ለእግዚአብሔር ልንሰጥ እንችላለን እነዚህ ነገሮች በሙሉ ለታይታ ውጫዊ የሆነ ሰው እንዲያደንቀን ወደሞ በሰው ዘንድ ክርስቲያን መስለን ለመታየት የምናደር ከሆነ የአገልግሎታችን ከንቱ ነው አገልግሎታችን ከምንድነው መሆን ያለበት ከውስጣችን ለእግዚአብሔር በመሰጣት የምናገለግለው አገልግሎታችን ልባችን የተቀበለውና ያመነ ሆኖ ከተገኛ ያ እውነተኛ አገልግሎት ነው ይህን በተመለከተ ዮሐንስ ወንጌል አ 23 እና 24 ላይ ያለውን ለአንብብ እንደገና ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል በመንፈስና በእውነት ቀጥሎ ምንላል እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ይሰግዱለታል ስግደታችን አመልክቶ አምልኳችን አገልግሎታችን በመንፈስና በእውነት መሆን አለበት ያ ካልሆነ የውጭ የታይታ አገልግሎት በእግዚአብሔር ዘንድ ተቀባይነት የለም በመጨረሻ ዘመን እንደውም ይላል በማቴዎስ ወንጌል ላይ በፊቲ ተአምራትን አላደረግንም ድንቆችን አልሰረንምን እያሉ ይጠይቁኛል እኔ ግን ምንላቸዋለሁ ይላል ከቶ አላውቃችም ስለዚህ ድንቅና ተአምራት ማድረግ ሳይሆን በውስጣችን ከእውነተኛ ልባችን የሆነ አገልግሎት ስናቀርብ ያነ በእግዚአብሔር ዘንድ ተቀባይነት ያለው ይሆናል እውነተኛ አምልኮ ይህ ነው እጅግ እጅግ አመሰግናለሁ ለሰጣችሁ ሁሉ ተገቢ መልስ እግዚአብሔር ይባርካችሁ ማለት ተወዳለው እንግዲህ ተመልካቾቻችን የነበረን ቆይታ ይንን ይመስል ነበረ ተስፋ አደርጋለሁ ከዚህ ብዙ ቁም ነገር እንደገበያችሁ እናንተ ደግሞ ዝሙረ ዳዊትን በጥናት የበለጠ እንድታዳብሩ ትጋብዛችኋለሁ የዛሬ ዝግጅታችን የምናጠቃልለው ጸሎት በማድረግ ነው አብረን እንጸልይ ወንድማማን በጸሎት ይመራናል እናመሰግናለን በሰማይ ኖር ቅዱስ እግዚአብሔር አምላካችን ሆይ ስንጀምር አስተምረን እርዳን አንተ ክበርበት እንዳልን ሁሉ ታማኝ አምላክ በማካከላችን ተገኝተ ስላስተማርከን ስላስለጠንከን እናመሰግናለን ጌታ ሆይ እንድንኖርበት አንተን የሚያከብር አምልኮ በመንፈስና በእውነት እንድንሰግድልህ አንተ እርዳን ወንድምና እህቶቻችንም አንተ ባርካቸው ይህን ቃል ተረቶ ወደ አንተ እንዲቀርቡ በእውነትና መንፈስ እንዲሰግድልህ እርዳቸው ከዚ ጊዜና ሰዓት ባርክ በጌታ ቤት